እንዳይመስልሽ ላንቺም ከኔ የተሻለ ጸጋ ተሰጥቶሻል አውተሽ ስትጠቀሚበት ከኔ የበለጠ ስኬታማ ለብዙዎች የምትርፊ ሰው ትሆኛለሽ ታዲያ ሚስጥሩ ምንድነው አጠቃቀሙን ማወቅ አጠቃቀሙን ደሞ እኔና ባልደረቦቼ ልናስተምርሽ ተዘጋጅተናል ዶንኪ ቲዩብ ያዘጋጀው የውጌሻ ፕሮግራም የመጀመሪያ ዙር ላይ መጥቼ የተማርኩት ነገር ምንድነው የዩቲዩብን ሳይንስ በደንብ አድርገው ፈትፈተው ነው ያጎረሱን በኢትዮጵያ ቁጥር 1 ከሆነው የዩቲዩብ ካምፓኒ ዶንኪ ቲዩብ ብዙ ነገሮችን አግኝቻለሁ ወጌሻ ሁለተኛ ዙር የዩቲዩበሮች ስልጠና የወጌሻ የዩቲዩብ ስልጠና ተማሪ ነኝ አንደኛ በመውጣቴ በጣም በርካታ ሽልማቶች ነው የሰጡኝ ብዙ ሰብስክራይበሮችን አግኝቼበታለሁ በዚህ እንቁ የሆነ ስልጠና ራሳቸውንም ሀገራቸውንም እንዲለውጡ ሲል አሳስባለሁ እጅግ በጣም ወዳችኋለሁ መነሻ ካፒታል ትልቅ ድርጅት ህንፃና ቤት ሳያስፈልግሽ በአንድ ስልክ ብቻ ዩቲዩበር መሆንና በዶላር ተከፋይነትን ማጣጣም ትችያለሽ ከወጌሻ ስልጠና የተማርኩት ትልቁ ነገር በሶሻል ሚዲያ ሀገርን መገንባት ሀገርን ማፍረስ እንደሚቻል ተምሬበታለሁ እኔ ከዚህ ስልጠና ያገኘው ትልቁ ጥቅም እውቅና ነው አዲስ ለሚሰለጥኑ ሰልጣኞች ይሄ መልካም እድል በፍጹም እንዳያመልጣችሁ እመክራችኋለሁ እዚህ ስር ባለው ስልክ ከሰኞ እስከ ቅዳሜ ከቀኑ 8 ሰዓት እስከ 10 ሰዓት ሁላችሁም መመዝገብ ትችላላችሁ በተመጣጣኝ ክፍያና ባጭር ጊዜ ስልጠና ለምን ህይወታችሁን አትቀይሩ አዎንታዊ ዩቲዩበር የምትሆኑበት ድንቅ እድል ነው ወጌሻ ውጭ ሀገር ላላችሁ ኦንላይን መማር ከፈለጋችሁ ጆይን የምትለዋን በተን ስትጫኑ የዩቲዩብ ስልጠናውን መከታተል ትችላላችሁ የዓለምን ስብራት የሚጠግን ወጌሻ ትሆናላችሁ